ሰላም ጤና ይስጥልኝ ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ ቲክቶክ ሰልመን በኢቢኤስ ተጀምሯል። ለዛሬ ለየት ያለ እንግዳ ነው የሚኖረኝ ከካናዳ ድረስ ለዚሁ ኢንተርቪው ብሎ በሌላም ስብሰባ ነበረው በእርግጥ ከተማ ውስጥ ከኔ ጋር ለመጫወት ነው የመጣው። እንግዳዬ ዶክተር ኮሚኒስት ወይም ኮሚ ወልደ ማርያም ይባላል። ባለፉት በርካታ ዓመታት ውስጥ በኮምፒውተር ሳይንቲስትነት እያገለገለ የሚገኝ ባለሙያ ነው። ትንሽ ስለ ትምህርት ባክግራውንዱና አሁን ስለሚሰራው ለማስተዋወቅ ያህል ባጭሩ፣ ሌላውን ደግሞ እሱም በጨዋታችን መሀል ይጠቅስልናል። የመጀመሪያ ዲግሪውን በአውሮፓውያን አቆጣጠር ነው የምነግራችሁ። የመጀመሪያ ዲግሪውን በኮምፒውተር ሳይንስ ከአዲስ አበባ ዩኒቨርሲቲ በ2003 ዓ.ም ተቀብሏል። በመቀጠልም የማስተር ኦፍ ሳይንስ ዲግሪውን በኮምፒውተር ሳይንስ ከኢንዲያን ኢንስቲትዩት ኦፍ ቴክኖሎጂ በ2006 ዓ.ም ተቀብሏል። ከዚያም በመቀጠል የፒኤችዲ ዲግሪውን ደግሞ በጣሊያን በሚገኘው ዩኒቨርሲቲ ኦፍ ትሬንቶ በሚባለው ዩኒቨርሲቲ ውስጥ በ2010 ዓ.ም እንዲሁ በኮምፒውተር ሳይንስ ተቀብሏል። በአሁን ሰዓት የሪሰርች ሳይንቲስት እና ማናጀር በመሆን በአፍሪካ አይቢኤም ሪሰርች አፍሪካ የሚባላል የአይቢኤም የአፍሪካው ብራንች ነው። በእርግጥ ካናዳም አንዳንዴ ይመጣል፣ ግን በብዛት ደግሞ አፍሪካ ላይ ትልቅ የሆነ ተጽዕኖ ለመፍጠር በዚህ አይነት ሁኔታ በሳይንቲስትነት በዚያ እየሰራ ይገኛል። እንዲሁም የተወሰነ ጊዜ አሁንም ይሁን በኋላው ይነግረናል፣ በተባባሪ ፕሮፌሰርነት ወይም ደግሞ በትርፍ ጊዜ እየመጣ የሚያገለግል ፕሮፌሰር፣ በእንግሊዝኛ አጠራሩ አጀንክት አሲስተንት ፕሮፌሰር እንለዋለን። በኩዊንስ ኮሌጅ ካናዳ ውስጥ በስኩል ኦፍ ኮምፒውቲንግ ያስተምር ነበር። አንዳንድ የሚያስተምርን ከሆነ በኋላ ይነግረናል። እንግዲህ ዶክተር ኮሚ በጣም አመሰግናለሁ፣ ፈቃደኛ ሆነ በዚህ መጥተህ አንዳንድ ቁም ነገሮችን ለመጫወት ስለፈቀድክ ቴንክ ዩ። እዚህ እንግዲህ ወደ ጨዋታችን ንግባ። ሁላችንም አጀማመራችን ከሀገራችን ከምንወዳት ምድር ነው እና ለሁሉም እንግዳ የምጠይቀውን ጥያቄ በመጠየቅ ነው የምጀምረው። የት ነው ኢትዮጵያ የተወለድከው? አስተዳደግህ እንዴት ነበረ? ስለ ልጅነትህ ሲያጫወተን እና እንግዲህ ብዙ ጊዜ እኛ ስናድግ ኮምፒውተር ሳይንስ በጣም በዛ ነገር ሳንጋለጥ ነው ያደግ ነው እና እንዴት ነው ምን ወደዛ ነገር ገፋህ? ምንድን ነው ኢንስፓይሬሽንህ እና ሪሰርቸር እና የኮምፒውተር ሳይንቲስት ለመሆን? እስቲ ስለ እሱ አጫውተን ከልጅነት ካወላለ ጀምረ ከዛ ማጋ አያይዘ ስም ለየት ያለ ነው። እኔ ራሴ መጀመሪያ አስተዋወቀ ኮሚኒስት ወልደ ማርያም እና የሆነ መቼም ታሪክ ይኖረዋል ብዬ አሰብኩኝና ስለ እሱም አያይዘ እስቲ አጫውተን። ኦኬ፣ በጣም አመሰግናለሁ ስለጋበዝከኝ። በጣም ታንክ ዩ። የተወለድኩት እኔ አርባ ምንጭ ከተማ ነው። አርባ ምንጭ የተወለድኩት በፈረንጆች አቆጣጠር በ1980 ወደ ኦገስት 1920 አካባቢ ነው። እንደ አጋጣሚ የሆነው ልጄም የተወለደው በዛ ነው ቀን ነው። አርባ ምንጭ የተወለድኩት እዛ ነው እስከ ሀይ ስኩል እስክጨረስ ድረስ የነበርኩት። አንደኛ እና ሁለተኛ ደረጃ ትምህርት ቤት በአርባ ምንጭ በቀድሞ አርባ ምንጭ ፊት አውራሪ ኃይለ ደጋጋ የሚባል አንደኛ እና ሁለተኛ ደረጃ ትምህርት ቤት ነበረ። አሁን ስሙ ተቀይሮ ጫሞ ሆኗል መሰለኝ። ከዛ ሀይ ስኩል አርባ ምንጭ ኮምፕሬሄንሲቭ ሀይ ስኩል የሚባል አርባ ምንጭ እንደምታውቀው ሁለት ከተማ ሴቻና ሲቀላ የሚባል አንደኛውን እስከ 10 ዓመት እዛ 11 እና 12 አርባ ምንጭ ኮምፕሬሄንሲቭ ስኩል ተምሬ ከዛ በእኛ ጊዜ ባገኘው ነው ድል በማትሪክ ተፈትኝ አለፌ አዲስ አበባ ዩኒቨርሲቲ ነው የገባሁት። መጀመሪያ እንግዲህ እንደ ማንኛውም ኢትዮጵያ ልጅ እንደምታውቀው ሁሉንም ነገር አይተን ነው። ግን አም ሰልፍ ሞቲቬተር ራስ ብዙ ነገር ራሴ ነው ሞቲቬት መሆነው እና በሞቲቬት የመሆነበት ወደ ኮምፒውተር ሳይንስ የገፋ የምንድን ነው ሁልጊዜ በማየው ነገር ኢንስፓየር ሆናለሁ። እኔ ካን አይ ዱ ኢት የሚል ብዙ ኪዩሪዮሲቲ ነገር አለኝ ብዙ ጊዜ። አይ ሪመምበር ኮምፒውተር ሊድ ያደረገኝን ኮኔክት ለማድረግ usually I'm very creative and እንግዲህ እንደምታውቀው ትምህርት ቤት በእኛ ጊዜ አንድ ክፍል ውስጥ 74 ተማሪ ምናምን ነበረ የነበረው በዛ አካባቢ የትምህርት ኮንዲሽኑም፣ ግን አስተማሪዎቻችን በጣም ዲተርሚን በጣም ጎበዞች ነበሩ። አንደኛ ሁለተኛ ደረጃ ትምህርት እኔ ትምህርት የምለው በነገራችን ላይ አንደኛ ደረጃ ና ሁለተኛ ደረጃ ትምህርት ከዛ በኋላ ያለው ያንተ ጥረት ነው። የዛ ፋውንዴሽን በጣም ያስፈልጋል እና ኮምፒውተር አደርጋለሁ። እኔ ኮምፒውተር የማደርገው ባየማየው ነገር ነው እና ትምህርት ቤት አንድ መጽሐፍ ለ28 ተማሪ ምናምን ነበረ እና እንደምናደርግ አንዳንድ ጊዜ ያን መጽሐፍ ለ28 እንከፍለው እና እንግዲህ አይቶሄት አድርጎ እስኪመጣ አንተ አይደርስም። ስለዚህ በቻፕተር እንከፋፈል እና እኔ አንዱን አጠናለሁ፣ ሌላ አንዱን ያጠናል። ወደ ትምህርት ቤት ስንሄድ እኔ ለአንዱ ነግረዋል፣ ሌላ ሁለት ሳምንት ሳይሞላ የትምህርት ቤቱ የሴሚስተሩ ነገር ሁሉ እንጨርስ ነበር። ዊዲዮ ሎት ኦፍ ኮምፒቴሽን በዛን ሰዓት ያለው ሪሶርስ ኮንስትሬንት የአስተማሪዎቹን አክሰስ አለማግኘት፣ መጽሐፍ አክሰስ አለማግኘት፣
ብዙ ነገሮች ያለውን ኮንቴክስቹዋል ነገሮች ማለት እና ያ ነገር እና የመጀመሪያ አዲስ አበባ ዩኒቨርሲቲ ስገባ ኮምፒውተር የሚባል አይቻለው ቀምን ኮምፒውተር የሚባል እንደኛ አመድም ካለፍኩ ሁለት አመድ በኋላ ነው በኛ ጊዜ ዲፓርትመንት እኔ ኮምፒውተር የሚባል አይቻለው ቀም ኮምፒውተር ባኔ ሰይጣን የሰይጣን ምሳሌ ተብሎ ነው ብዙ ምናውቀው የለምም እንጂ የለም እና መጀመሪያ ያው እኔ 4 ኪሎ ነው ሁለተኛ አመድ ከብቼ ዲፓርትመንት የመረጥኩት ለምንድነው አይ ዋንት ቱ ኖ ሲባል ሲባል ሰማለ ሰይጣን ሲሉኝ ያው ማወቅ ፈልጋለሁ እና የሚል ነገር ነበረ እና መጀመሪያ ጊዜ ኮምፒውተር ጓደኛዬ ጋር ቁጭ ብለን ዲፓርትመንት ከተመደበን በኋላ እና ኮምፒውተር እንደነገረን እኛ ሁሉ ነገር ያውቃል ተብሎ ነበረ እና ኮምፒውተር ላይ ቁጭ ብለን ዋን እዛን ጊዜ ሊኒክስ ነበረ ዶስ ዊንዶስ ነገር ነበረ እና አንድ ሲደማ አንድ ጽፈን ቁጭ ብለን ጠብቀናል ከይሄ ነገር አይነግረንም እንደያለን ዳት ኪዩሪዮሲቲ አልኩ ለዛ ነው በዛ እና እኔ ብዙ ጊዜ በማየው ሰዎችን ብዙ ጊዜ ያለው ዌል ኢንፎርምድ ነበርኩኝ በዓለም ላይ ምን ይካሄዳል የሚለውን ሰው ጠይቃለሁ ጓደኞቼ በብዛት ከአስር ዓመት በላይ እድሜ ያላቸው ሰዎች ናቸው ኢንጌጅ ማደርገው ያ ነገር ኪዩሪዮሲቲው ወደ ኮምፒውተር ሳይንስ እንደተጋፋኝ በጣም ግሩም ስለ ስምህ አልጣል ነገር ከነ ማጠራ አርጋ ነገርና ወደ ሌላው እንሂድ እስቲ እንዴት ነው ይሄ ስም የተሰጠ ስሜ እንግዲህ የተለያየ አይነት መላምት አለው ከማውቀው አንዱ እንግዲህ ሰው ከነገረኝ አይ ዶንት ኖ ቤተሰቦች ይወቁ አላውቅም ስም አወጣቱን ግን ሰው ከነገረኝ አባቴ እንትን ኮሚኒስት ተቃራኒ ነበረ ይባላል። አባቴ ወታደር ነበረ በሶስቱም ገቨርንመንቶች ሰርቷል ወታደር ነበረ በብዙ ፖዚሽን ላይ ሰርቷል እና አይወድም ነበረ ይባላል ኮሚኒስትን እና እኔ እናቴ ጋር ተጣልቶ ነበረ ይባላል እኔ ነብሰ ጡር ሆና እና ይህን ኮሚኒስት የሆነ ልጅሽን ይዘሽ ዞር በይ ምናምን ይላል ይባላል አሉ እና በዛው እናት ደግሞ ልይዟቸው በቃ እናት ልይዟቸው እና ብዙ ኮሚኒስት የሚባሉ ልጆች ነበሩ ወደ 8 ምናምን አውቃለሁ እኔ መጀመሪያ አንተን ሳቀ ነው እና ያው ብዙ ጊዜ ያው እዚህም በኮሚ ነው የምትሄደው ግን ሁለቱም ያስኬዳል ስም ነው ሁሉም ታሪክ አለው ከእያንዳንዱ ስም ጀርባ እና ግን ኢንትረስቲንግ ነው ኮሚኒስት ወልደማርያም ሲባል ኮሚኒስት ዘ ሳን ኦፍ ሜሪ completely my head naga now la foreign so satay yeah oxymoron በጣም ግሩም እንግዲህ ዶክተር ኮሚ በጣም ብዙ ነገር ነው እየሰራ ያለው በተለይ አሁን ወደ ዛሬ ወደ ስራ ወደ ፕሮፌሽናል ስራ እንገባለን ያው ከዛ በኋላ የተማርከውን ነገር ተናግረናል በመሃል ሲያስፈልግ ልትቀጥልን ይችላል በብዛት ፓተንት እንዳለ አይቻለሁ እኛ ቲንክ ከተካሳት ከ60 በላይ ፓተንት ወይ ደግሞ የፈጠራ ባለሙያነት በተለይ በIBM ሪሰርች ውስጥ በሳይንቲስትነት ሆነ መስራት ከጀመርክ ይመስለኛልና እንዴት ነው በጣም ብዙ ነው ይሄ ብዙ ነው 60 ምናምን ፓተንት በኮምፒውተር ሳይንስ የቴክኖሎጂ ፓተንት መያዝ እና ስለሱ እስቲ አጠራጥር አድርገ ነገርን እንደው 60ውንም አዘረዝራቸው ግን ሃይላይቱን ነገርንና ይሄን ሁሉ ለማድረግ እንዴት በመን ጊዜ ያገኘ እንዴ ምንድነው ይሄ እስቲ ስለዚህ ነገር ትንሽ ነገርን ስለ ፓተንቶች ኦኬ በጣም ጥሩ እኔ ፓተንት አይ ቲንክ አሁን 100 ምናምን ደርሷል መሰለኝ አይ ዶንት ኖ እንደነገርኩ ነው ነገሮች በማየ ከሰው ጋር በማወራው በማየ ነገር and I am always problem driven in my own problem solution scientific evidence ባለው መሰረት ያን ነገር ሶልቭ ለማድረግ ነው የሚሄደው እና pad on normally any asking ስገልጽ እኔ በጣም ኢፌክቲቭ ነኝ ብዬ ነው የምገልጸው በጣም ለምን ኢፌክቲቭነሱ እኔ ስለሰራው ሳይሆን በጣም እንትን ነኝ ኦርጋናይዝድ ነው ሆነ ለምሳሌ ጠዋት 6 በፈረንጅ አቆጣጠር 6:30 እስከ 6 ባለው ነው የምነሳው የመጀመሪያ አይ ላቭ ኮፊ በጣም ኮፊ ማለት ለእኔ እንደ ህይወቴ ነው እና ኮፊን ቡና እንሰራለሁ ከዛ የግድ ነው 1-2 ሰዓት ቁጭ በይ አትሊስት እንደ ካልቸር የሳይንስ አርቲክል ጆርናል ማንበብ አለብኝ በቃ መጨረስ አለብኝ ከዛ በኋላ ቀኑ ሲጀምር ያው ሚቲንግ ፕሮጀክት ሪሰርች ምንም አለ ብዙ ነገር ምንደማረገው ጠዋት የነበብኩትን ያየሁትን ኢንትራክት ያደረኩትን በቀኑ ውስጥ የማየውን ነገር ማታ ሁሉ ጊዜ ፓተንት ብዙ ጊዜ ኢንቨንት ማረገው ያየሁትን ነገር ኢንትራክት ያደረኩትን ነገር ወደ ፔፐር እኔ ማታ ቁጭ ብዬ አትሊስት 2-3-4 ፓተንት ልሰራቸዋለሁ ወደ ቤት ስመጣ ሲት ዳውን ኤንድ ራይት ምንድነው ፓተንት ማለት ክሬቲቪቲ ነው እንዴት ነው እኔ በማየው ኤግዛምፕል ብሰጥ አንዴ ናይሮቢ ኮፊ ሾፕ ቁጭ ብዬ
አንዷ ሴትዮው ከመንገድ ስታቋረጥ መኪና እየመጣ ነው ከፊት ለፊቷ፣ አላየችም። እሷ ምንድን ነው ስልክ ይዛ፣ ስልክ እንደምታውቀው ሰው ብዙ ኮኔክትድ ነው አይደለ? እና ጮኩኝ እኔ ሄሎ ሄሎ፣ እና አላየችም። ገብቷል። እና መኪናዋ ሴትዮዋ ነው ገጫት። አይ ቲንክ ህይወቷ ያለፈ መሰለኝ በኋላ። ወዲያው ነው ጭንቅላቴ ውስጥ የመጣ ምንድን ነው ዊ ኩድ ዱ ዚስ ቴክኖሎጂ ይህን ሶልቭ ያደርገዋል። አሁን ሰሞኑን አንድ ሁለት ወር በፊት ግራንት የሆንኩት ፓተንት አለ። ያንን ነው ሲንተሳይዝ የሚያደርገው እንዴት ይሄ ኢንቫይሮንመንት ድሪቨን የሆነ ነገር። ለምሳሌ ሴትዮዋ ይሄ ደግሞ ኢንፎርሜሽን አለ፣ መኪናው ኢንፎርሜሽን ይሰጠናል፣ ዴታ አለ፣ ከሷም ስልክ የሚወጣው ዴታ አለ፣ ባክን ምኑ ምኑ አለ። ያንን ዴታ በመጠቀም እና ፕሪዲክት በማድረግ አሁን አርቲፊሻል ኢንቴሊጀንስ ቴክኖሎጂ የምንለው እዛ ጋ ነው። ፕሪዲክት በማድረግ እቺ ሴትየው ኢዝ ጎይንግ ቱ ሃቭ ዲስ ሪስክ በሚለው መሰረት ኢንትራክት የምታደርገውን ነገር ኮንትሮል ማድረግ በቃ ሉክ መኪና እየመጣ ነው፣ ይህን ያህል ዲስታንስ ላይ ያለው አደጋ ሊያደርስብሽ ይችላል። ያንንም ደግሞ ቶሎ ፕሪምቲቭ ሆና ካልወሰደች ሲስተሙን መዝጋት አውቶማቲክ ዲስትራክሽኗን ዲስትራክት ማድረግ ዲስትራክሽኗን ዲስትራክት ማድረግ እና ጎል ምንድን ነው ላይፍ ሴቭ ለማድረግ ነው። እና እንደዛ አይነት ነገሮች ብዙ ኢንቨንሽኖቹ ያ እንግዲህ ሪል ላይፍ ላይ ያየሁት ነገር ነው። አሁን ኢቨን ከአግሪካልቸር ስትሁንዥ አይ ላይክ ቱ ቢ አለሆን ብዙ ጊዜ ቁጭ ወየ ብዙ ወይም ወክ አደርጋለሁ በማተብ ምናምን ሲንተሳይዝ ስታደርግ ይሄ ሪል የሆነ ፕሮብለም ታያለ። በተለይ እኛ አፍሪካ ሁሉም ፕሮብለም ነው ፕሮብለሙ ነው። እንደ ምሳሌ ያህል እኔ እዛ እንድኖር ያደርገ ለምን ኦፖርቹኒቲ ሆላ ነ እና ብዙ ነገር ኢንቨንት ማድረግ ትችላለ። ያ ነው ኢንቨንሽን ታይም ማናጅመንት። ከኢንቨንሽን ጋር ክሬቲቭ ሆነ ደግሞ ያንን ነገር እንዴት ነው ፓተንት ወይም ቴክኖሎጂ ፋንዳሜንታል የሰውን ህይወት እና አኗኗራችን የማይቀየር ከሆነ ለእኔ ብዙ ጊዜ ዩዝ የለውም። ሳይንስ ያንን አድሬስ የማድረግ እንደዛ ነው። ብዙ ጊዜ በማየው ነገር ኢንትራክት በማድረገው እኔ ከባለቤት ጋር ቁጭ ብዬ ሳወራ ኦልዌይስ አይ ካን ሄልፕ ሄር ይህን ነገር ቴክኖሎጂ ብንሰራ የምልበት ነገር አለ እና ከእሷ ጋር ዲቤት እናደርጋለን አንዳንድ ጊዜ ሰው ጋር መንገድ ላይ ከእኔ ቤጤ ጋር አንዳንድ ጊዜ አይ ሀቭ ኢንቨንሽን እንደዛ አይነት ነገር ላይ ቆም አውራለሁ እንጂ አይ ቶክ ቱ ኤቭሪዋን። በጣም ደስ ይላል፣ በጣም ደስ ይላል። እንቀጥላለን ይህን ጨዋታ። በተለይ ደግሞ ያንተ ስፔሻሊቲ ፎከስ አድርገህ የምትሰራው በተለይ ለአፍሪካ ለዲቨሎፒንግ ካንትሪስ እና ለመሳሰሉት መፍትሄ ያመጣል ብለህ ያሰብክበት ብዙ ጊዜ ኤአይ ሲታሰብ አርቲፊሻል ኢንቴሊጀንስ ለቀላል ለተራቀቀው ሀገር ብቻ ብሎክቼን የመሳሰሉት ግን እዛ ያለውን ፕሮብሌም ይፈታል። ስለ እነሱ ደግሞ ከአጭር ቆይታ በኋላ እነሱ ያህል እንቀጥላለን ጨዋታችን። የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማ እና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን። ከረፍት በፊት እንዳልኩት በተለይ እነዚህ በአርቲፊሻል ኢንቴሊጀንስ ሰው ሰራሽ ክህሎት ብየዋለው ብሎክቼን ቴክኖሎጂ ላይ ከዚህ በፊት እንግዳም አቅርቤ እኔም ለብቻዬ በጣም ብዙ ከበር አድርጌያለሁ። በጣም ፓሽን ኤሪያ ነው እና ደግሞ አንተ ደግሞ በዚህ ጉዳይ ላይ ሰብጀክት ማተር ኤክስፐርት ወይ ደግሞ ዋና ተመራማሪ ነህ። እነዚህን ጉዳዮች ላይ ነው አተኩረ የምትሰራው ስራህን በሳይንቲስትነት በአይቢኤም። ስለዚህ እንደገና አንተን ጠይቃለሁ፣ አጠር አድርገህ ምንድን ነው ብሎክቼን፣ ምንድን ነው ኤአይ፣ ምንድን ነው የሚለውን እንጀምርና ከዚሁ ጋር በተያያዘ ደግሞ እነዚህ ቴክኖሎጂዎች አፍሪካን ኢትዮጵያን የመሳሰለው ላይ ያለሁትን መሬት ላይ የወረዱትን ችግሮች እንዴት ይፈታሉ? በጣም ጥሩ። በአጠር አድርጌ ብሎክቼንን መጀመሪያ ለመግለጽ ብሎክቼን የምንለው አማርኛ ቃልም ባይኖረው መግለጽ እንችላለን። በአማርኛ ኮንሰፕቱ የተለየ ነገር አለ። አሁን ለምሳሌ ያህል ምንድነው ኔትወርክ የምንለው ነገር አለ፣ ቢዝነስ ኔትወርክ። እነዚህ ቢዝነስ ኔትወርክ ውስጥ ምን አለ?
ሀብት ይፈጠር ወይም ዌልዝ ምንለው አይደለ? ዌልዙ ኔትወርክ ውስጥ ነው የሚኖረው እና ዌልዙ ለመፍጠር ደግሞ ብዙ ጊዜ ገበያ መገበያየት ያስፈልጋል። ስትገበያ ወይ ማርኬቱ ነው ይህንን ኦፕሬት የሚያደርገው እና በዚህ መሀል ላይ ምንደምታደርገው አሴት ነው ሙቭ የሚያደርግ አሴት የምንለው ንብረት። ንብረት እንግዲህ ሀርድ ንብረት የሚሆን ይችላል ሶፍት ንብረት ነው። ሀርድ የምንለው ኢንታንጅብል ምንለው አይነት ነገር አለ። ለምሳሌ ብር ወይም ሞርጌጅ ስንል፣ መሬት ስንል፣ የተማሪ ሮስተር ስንል ታንጅብል ና ኢንታንጅብል። አሁን በዚህ ኔትወርክ ላይ እስካሁን ብሎክቼን እያወራን አለ ኢማጂን። በዚህ ኔትወርክ ላይ ምን አለ አንዱ አሴት ከአንዱ ቦታ ያ ቦታ ሙቭ ያደርጋል ወይም ቫሊዩ እንፈጥራለን አይደለ? ሀብትና ቅመች ያለን ከአንዱ ወደ አንዱ። ይህን ደግሞ የምናደርገው ስንገበያየቱ እንግዲህ ትራንዛክሽን የምንለው ነገር ነው። እንግዲህ ይህን ነገር ምን ስንገበያይ ነገር አስ ቫሊዩን ከአንዱ ወደ ሌላ ቦታ ሙቭ ስናደርግ በህግጋቶችን ተጠቅመን ነው ኮንትራክት የምንለው ነገር ማለት ነው። የኮንትራክት ተጠቅመን ነው አሁን እነዚህ ኮንትራክቶችን አሁን ገበያው እንግዲህ ሁልቅ አንዳንድ ጊዜ ፐብሊክ ገበያ ሊሆን ይችላል ወይም ፕራይቬት ገበያ ሊሆን ይችላል። ይህን ሁሉ የምናየውን ነገር ወስደን ምንድን እናደርገው እንመዘግባለን ሆነ ቦታ ላይ ወይም በተለምዶ ምንድነው ሌጀር የምንለው ነገር አለ አይደል? ሌጀር ባንክ የባንክ ቡካችን ሌጀር ነው አይደል? አሁን ይሄ ሁሉ ሪከርድ እናደርጋለን። አሁን ብሎክቼን ይሄ ስቲል አዲስ ነገር አለ ኖን ኮንሰፕት ነው። አሁን ብሎክቼን የቀየረው ይህን በምንድን ነው? በመጀመሪያ ደረጃ ይሄ ገበያውን ስንገበያይ የገበያው ህግጋት በእነዚህ ገበያ ውስጥ ባሉት ሰዎች ወይም ፓርቲሲፓንቶች መስማማት መቻል አለብን። መጀመሪያ ተስማምተን ነው ይሄን ነገር በገበያ ኦኬ ይሄ ነገር በዚህ በዚህ ነገር ነው ብለን ተስማምተን መጀመሪያ ወደ ሌጀር ወደ ዳታው የምንጽፈው ወደ ሌጀር የምናስገባው አንዴ ካስገባም በኋላ ሪቨርት ማድረግ አንችልም። ስኮል ፋይናል የምንለው አሁን ይህ ምንድን ነው የሚያደርገው? አንደኛውን እያደረገን ሪከርድ አንዱ መረጃ ስንጽፍ መረጃ ስንጽፍ መረጃ ስንጽፍ እነዚህ በተለምዶ የምንላቸው ሪከርድ ወይም በብሎክቼን አጠራር ብሎክስ የምንላቸው መረጃ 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 እነዚህ መረጃዎች አዲሱ መረጃ የበፊቱ መረጃ ያውቀዋል። አዲሱ መረጃ ከበፊቱ መረጃ ጋር በሂሳብ ቅመማ ወይም በሚስጥራዊ ቅመማ በክሪፕቶግራፊ የምለው ነገር ተገናኝቷል ማለት ነው። አንደኛው አዲስ የመጣው የመጀመሪያ የመጣውን ነገር ያውቋል እያለ ይሄዳል ማለት ነው። ይሄ እነዚህ ነገሮች ተገናኝቶ ክሪፕቶግራፊ የሚሄዱት ነገሮች አንደኛውን አንደኛ ተስማምተ ነው የምትጽፈው። ከተስማምተ ከጻፍክ በኋላ አንደኛው ከአንደኛው ጋር እየተገናኘ ነው የሚሄደው። አንድ ነገር ልቀየር ካልክ ህጉን ነው የምታፈርሰው ማለት ነው። እና ምንድን ይሄ የሚያመጣው በዲዛይን ትራንስፓረንሲ የሚባል ነገር ያመጣል። ባይ ዲዛይን ማለት ትረስት የሚባል ነገር ያመጣል፣ እምነት ያመጣል። ትረስት ትራንስፓረንሲ የሚባለው ነገር ያመጣል። ኤፊሽንት ይሆናል። ለምን አሁን የምትፈጥረው ነገር አሁን ቅድም ያወራነው ነገር መሬት ስንል አሁን አንድ መሬት ነው ያለው። በተለያየ ነገር የምታወራው በብሎክቼን አቆጣጠራ የሚባል ሲንግል ፖይንት ኦፍ ትሩዝ ይባላል ማለት ነው። አሁን ይሄን ነገር ሄደ አንደኛ መጻፍ ብቻ ነው የምችለው፣ ኤዲት ማድረግ አትችልም። ሁለተኛ ኤዲት ማድረግ ትችላለህ፣ ግን ኤዲት ለማድረግ አሁን ብሎክቼን ያመጣ ነገር ምንድን ነው? ኤዲት ለማድረግ ኔትወርኩ ላይ ያሉትን ሰዎች ቢዝነስ አብረው የሚሰሩትን ሰዎች ሁሉ ኮራፕት ማድረግ አለብን። ያንን ኮራፕት ለማድረግ የምታወጣው ገንዘብ እና ጌን የምታደርገው አይገናኝ። ለምሳሌ $1 billion ለማግኘት $100,000 ጌን ለማድረግ ዩ ሀቭ ቱ ስፔንድ $1 billion ኦር $10 billion ሲስተሙን ክራክ ለማድረግ ኤግዛክትሊ። ያን ኢኮኖሚክ ቫሊዩ ነው ያንን አሁን ኮንሰንሰስ እና ፋይናሊቲው እና ፕሮቨነንስ እና ኢሚቴብሊቲ የምንለው ነገር ያ ፕሮፐርቲ ብሎክቼን የሚያመጣው ማለት ነው። ያ ነው እንግዲህ አሁን ይሄ በተለያየ ነገር አፕላይ ሆናል። በኋላ እንግዲህ ዲስከስ እናደርጋለን ለምን ለምን ደግሞ አርቲፊሻል ኢንቴሊጀንስ የምንለው እንግዲህ ቅድም ነገር ከሆነ አርቲፊሻል ኢንቴሊጀንስ ኤ አይ የምንለው ነገር ማሽኖች፣ የኮምፒውተር ማሽኖች ወይም ሲስተሞች ሰው የሚሰራውን ስራ እንዲሰሩ ማድረግ ማበቅ ባጭሩ ሰው ምንድን ነው እንግዲህ ሁሌ እኔ አርቲፊሻል ኢንቴሊጀንስ ኤክስፕሌን ሳያደረሰው እንደ ህፃን ልጅ ነው ኤክስፕሌን ማድረገው። እነዚህ ሰው ያድጋል፣ ይወለዳል፣ ያድጋል፣ ይሞታል። በዛ መሀልም እንደምናደርገው እነዚህ አርቲፊሻል ኢንቴሊጀንስ ሲስተሞች ብዙ ጊዜ ሰው የሚሰራውን እኛ ብሬናችን የሚሰራውን ነገር ሰውን ተክተው እንዲሰሩልን ነው የምንፈልገው። ለምንድን ነው የምንሰራው? ለምን
አሁን በአለም ላይ እንዳየው ዳታ ምንለው ዳታ እና ኢንፎርሜሽን ትንሽ በአማርኛ ይለያያሉ ተመሳሳይ ናቸው በእንግሊዝኛ ይለያያሉ ዳታ ምንለው ነገር ለምሳሌ መረጃ ማለት ነው መረጃውን ያንን ስቶር ምናረ ሲንተሳይዝ አርገን አናላይዝ አርገን ፕሬዘንት እናረጋው ነው ለሰው በኮሚኒቲ ወይንም ለኢንዲቪጁዋል ወይንም ለኢንዲቪጁዋል በሚገባ መንገድ ያንን ሲንተሳይዝ አርገን ስናቀርበው ነው ኢንፎርሜሽን ምንለው አይደለ አሁን አርቲፊሻል ኢንተለጀንስ ሲስተሞች ይሄንን ዳታ በማየት ለያየ ዳታዎችን በማየት የሰው የሚሰራውን ነገር ማሰብ ይጀምራሉ ያስቡና የሰው የሚሰራውን ነገር የኛ ብሬን እንደሚሰራው ሰውን አሲስት ያደርጋሉ ማለት ነው ሶ ኢቨንቹአሊ ምን እንደሚሰራቸው ተለያየ ኢንፎርሜሽን ከሰው የሚለዩት በመንደነው የከሰው ኢንተለጀንስ የሚለዩት በመንደነው they can process billions of data in just a fraction of a second ያንን ፕሮሰስ በማድረጋቸውና አናላይዝ አድርገው ሰዎች እንደማይረሱት አንዴ ማሽኖች they forget and learn me ባም ነገር አለ ያ አሁን ያሱ ቴክኒካል ነገር ውስጥ እንገባም እናየው ነገር ነው አሁን ጀነራል አርቲፊሻል ኢንተለጀንስ ምንድነው ሰዎችን የሚሰሩትን ስራ በማሽን እንዲሰራና ሰዎችን አሲስት እንዲያደርግ ኤፊሽንት ነው ማለት የሚያሰራ ነው ብያለሁ እኔ ማለት በጣም ግሩም ነው በጣም ግሩም ነው እስቲ ያው እና ይሄ እንግዲህ ሃይ ሌቭል ይመስላልና ወደ ታች ወርደን ስናየው how can we use ይሄን እንደዚህ አይነቱን ቴክኖሎጂ ነገሮችን የሚያቃል ነገሮችን በፍጥነት ዲሲዥን ሜኪንግ የሚያደርግ ኦፕቲማይዝ የሚያደርግ የሚያሻሽል ነገር አሁን ወደ አፍሪካ ስትመጣ እርሻን ስታስብ የገጠሩን ማህበረሰብ ስታስብ ኮኔክሽን በብዛት የሌለበትን ሁኔታ ስታስብ እንዴት ነው ይሄ ነገር እንዴት ነው እዛ ጋ ያለው ነገር እንዴት ነው ሊፈታም የሚችለው ከሚለው ጋስቲ ወረድ አድርገን እንየውና በተለይ በጣም ደስ የሚል አጋጣሚ ነው አሁን ከጥቂት ቀናት በፊት በኢትዮጵያ ራሱ በሳይንስ እና ቴክኖሎጂ ሚኒስቴር አማካኝነት በዶክተር ጌታሁን አንሳሽነት እና በሚኒስትር መስሪያ ቤቱ ተነሳ ብሎክቼንን ለመጠቀም በአይዶን ዜናውን አይተ ከሆነ ኮርዳኖ የሚባል ክሪፕቶከረንሲ ያለ እና እንግሊዝ ውስጥ ያለ ኩባንያ ነው ከነሱ ጋር በመሆን በአግሪቴክ ላይ በእርሻው ዘርፍ ብሎክቼንን በመጠቀም አንዳንድ ነገሮችን ለማቀላጠፍ ብዙ ጊዜ እርሻው ሰፕላይ ቼን ላይ በጣም ትልቅ አፕሊኬሽን አለው ይመስለኛል ብሎክቼን እና እንደሱ አይነት ነገርም አለ እና ስለዚህ ብሎክቼንን በተነጋግረናል ያው ደብል ስፔንዲንግ ኢሹንም እኔ ስለዚህ ሾው ሰራ ለማስረዳት በጣም ቸግሮ ነበር አንተም ጥሩ አድርገህ ገልጸዋል ያው በብርቱካን ነበር የመሰልኩት አንድ ብርቱካን እኔ አሁን ፊዚካል ያልከው ቅድም ታንጀብል በሰጥህ በቃ ብርቱካኑ እኔ ጋር የለም በቃ አንተ ጋር ነው ኮፒ ማስቀረት አልችልም the same concept ያንን ትራንዛክሽን በሶፍት ወይ ኢንታንጀብል ላይ ለመቀየር እንዴት ነው እኔ የብርቱካን ኢሜጅ you know jpg ፋይል በሰጠ ኮፒ ነገ ማስቀረት ይችላልና ያን ሳታረግ የማድረጉን ነገር ማድረጉ ነው ብሎክቼን በጣም ልዩ የሚያደርገው ሚደንግ ፋሲኔቲንግ ነው መቼም ከውስጥ ያለውና እሺ ታዲያ ይሄን የተራቀቀና በጣም የሚገርም አይነት ቴክኖሎጂ እንዴት ነው መሬት ላይ ላለ ለአፍሪካ ለኢትዮጵያ የምንጠቀምበት በተለያየ ሴክተሮች ውስጥ እስቲ አንዳንዶቹን ነገር በጣም ጥሩ ለዛ ከመጣች አንድ ነገር ኤክስፕሌን ማድረግ መፈልከው ነገር አለ ብሎክቼን ስንደለና ክሪፕቶከረንሲ ስንሁለት የተለያዩ ነገሮች ናቸው እኔ በደም ማውቅ ያለብን ነገር ብዙ ሰው እነዚህ ነገሮች ኮንፊዩዝ ያደርጋል አን ብሎክቼን አለ ብሎክቼን let's say ብሎክቼን ክሪፕቶከረንሲ let's say ቢትኮይን አለ ነው ሰጠና ብሎክቼን አ ቢትኮይን ሁለቱ የምን ያህል ልዩነት ነው ያላቸው just in a metaphorically was though internet and amazon.com okay and then your protocol now in infrastructure yeah, and then application and then your application ahon and they fundamentally the blockchain sara and the ai combiner ge misara una team ye gara abran min sara africa lai anya ne a strong believer in maragona gara science blockchain but unat kasara nabat we can save life okay or medical space life as health care life i'm to look what detail now rather we can give equal up individual citizen no ወጣቱ ለልጆች ሁሉ equal ሆነ education መስጠት እንችላለን equal ሆነ life long learning መስጠት እንችላለን እሱን detail ማውራት እንችላለን and economic and loan knowledge driven agar when in society መፍጠር እንችላለን በብሎክቼን እና ኤአይን ኮምባይን በማድረግ ማለት ነው እንመጣለን አንዳንድ አፍሪካ ላይ እንዴት ነው የሚለው ነገር ላይ እኔ ስትሮንግ ብሊቨር ማድረግበት ስቲል አክቹዋሊ ካን ሳይንቲፊካሊ ዊ ካን ፕሩቭ ይሄ ብሎክቼን እና ኤአይ የሚለው አይ ቲንክ ሞር ሬሌቫንት ለእኔ የሚሆነው አፍሪካ ወይም ኢመርጂንግ ካንትሪ ላይ ነው ካደጉ ሀገሮች ይልቅ ለምን ያደጉ ሀገሮች ያለውን ነገር ኢንሃንስ ነው የሚያደርጉት ግን ያደጉ ሀገሮች በጣም ኦፖርቹኒቲያቸው ምንድን ነው ሌገሲ ነገር የለም አሁን እነዚህን ቴክኖሎጂዎች ሊፕፍሮግ የሆነ ቴክኖሎጂ ተጠቅሞ ዊ ኩድ አክቹዋሊ ሶልቭ
የፋንዳመንታል ምንለው ነገር አግሪካልቸር ላይ ለምሳሌ ያለ ኮንክሪት ኤግዛምፕል አሁን 60% የአፍሪካ መሬት ያልታረሰ ነው። 65% የአፍሪካ ህዝብ በአግሪካልቸር ነው የሚኖረው እንጀነራል ሄደለ ከዛ ውስጥ ምንድን ነው ያለው እንጀነራል ስታየው አፍሪካ አሁን ኤክስፔክት የምናደርገው በ2030 $1 trillion አግሪካልቸር ኢንትረጀን ያመጣል የሚባል ነገር አለ። ዛሬ ላይ ሆነን ስናይ ያስተራረሱ ነገር ስናይ እንዳለ የቫልዩ ቼኑ ነገር ስናይ የኢንፎርሜሽን ኮንሰምፕሽን ኢንፎርሜሽኑ ለምሳሌ ዌዘሩ እንዴት ነው ለፋርመሩ ሄደ ለገበሬው እንዴት ነው የዌዘር ኢምፓክቱ ለገበሬው ትራንስሌት አደን ወደ ገበሬው ነው አይደለ እንዴት ነው ሃው ካን ዩ ትሪክል ዳውን ኤን ኢንፎርሜሽን ኤት ዘ ዳውን መታረጋ 72% 71% የአፍሪካ ህዝብ በ2030 ዩዝ ነው የሚሆነው ይባላል። እና እንደዛ አይነት ብዙ በሄልዝ በህክምናው ምንድነው በፐብሊክ ሴክተሩም ብንሄድ በትምህርቱም ብንሄድ በትሬዱም ብንሄድ ተመሳሳይ በጣም ዲፕ የሆነ ፕሮብለም ነው ያለው። እነዚህ ነገሮች ይህን ነገሮች ሶልቭ የምናደርገው በቴክኖሎጂ ነው። ቴክኖሎጂ ብሎክቼን እና ኤአይ ራይት ፕሌስ ነው ራይት ስኪል ጋር ሆነ እሱን አፕላይ ብናደርግ at the right time africa በተለይ ለኛ ሀገር ህዝባችን ለኛ ሀብታችን ነው ህዝቡ እንዴት ተጠቅመን እን ሶልቭ እናረጋለን። በጣም ግሩም ነው በጣም ግሩም። አሁን አይዲያውን ተነጋግረናል። የዛሬው ጫው መቼም ሳናስበው ነው ያለቀው ሰዓቱ በጣም ረጅም ኮንሰፕት ነው። ግን በሚቀጥለው ሳምንት በክፍል 2 ላይ መሬት ወርደን ደግሞ ምን ምን እየሰራ ነው ኬንያ ውስጥ የምትሰራው ነገር አለ አይ ቲንክ ሳውዝ አፍሪካን ብቻ በብዛት ወደ ኢስት አፍሪካ ላይ ነው ፎከስ ኬንያ ውስጥ የምታረጉትን ነገር ተነግረኝና በሪሰርች እንትኑ ኢትዮጵያ ላይም ደግሞ ምን ነገር ይዘህ ያን ነገር በተጨባጭ ነገር ማድረግ ይቻላል። ምክንያቱም መንገዱ አለ። እኔም ከዛ ነው የመጣሁት ሌክቸር ሰጥቼና ጋፑን አይቻለው ተቀባይነቱ አለ ነው ነገር ይዘን ብንሄድ በጣም ብዙ ነገር መስራት ይችላልና ስለሱ አንዳንድ ነገር ተነግረኛል። በሁለተኛ ክፍል ጫዋታችን ተመልካቾቻችን የመጀመሪያው ክፍል ጫዋታ ከዶክተር ኮሚ ወልደ ማርያም ጋር ያደረኩት ይሄን ይመስል ነበር። የIBM ሪሰርች ሳይንቲስት በIBM አፍሪካ እንዲህን የሚያስል ነበር። በሚቀጥለው ሳምንት በክፍል 2 እንገናኛለን። ሞር ደሞ በጣም ቆም ነገሮችን በትክክል ደሞ ይሄን እንደዚህ አይነት የሚገርሙ ቴክኖሎጂዎችን በሀገራችንና በአፍሪካችን ላይ እንዴት መስራት እንደምንችልና የብዙዎችን ሰዎች ችግር መፍትሄ ማምጣት እንደምንችል እንነጋገራለን። ሳምንት ከዶክተር ኮሚ ጋር ጠብቃችኋለሁ። እንዳያመልጣችሁ። አስተያየቶቻችሁ እንደተለመደው ጻፉ፣ ሊደርሰኛል። በሶሻል ሚዲያ አገኛለሁ፣ በፌስቡክ ላይ፣ በኢንስታግራም፣ በሊንክድኢን ላይ እንዲሁ በኢሜይል ብትጽፉልኝ ታገኛላችሁ። ትዊተር ላይም አለሁኝ። በእነዚህ ሁሉ በተለይ ሄዳችሁ ፋሎ ብታደርጉኝ ምጽፋቸውን ነገሮች፣ አዳዲስ ነገሮች አፕዴት ሳደርግ በቀላሉ በፊዳችሁ ላይ ማግኘት ትችላላችሁ። ሳምንት በዚሁ ፕሮግራም በክፍል 2 እስከምንገናኝ ቸር ሰንብቱ።